سو مالت لما دانسسان ينمدو نجر وتيت ያንዳንዱ ኢንዲቪጁዋል ህልም የሚባለው ነገር የተሰጠው ጸጋ ነው እንደ ሰው የተስተካከለ የተሻለ ታላቅ የሆነ ጥቅል ገንዘብ ወረቀት ነው የሚያስተዳድረው ሰው ነው የፈጠረውም ሰው ታመቀ መጪ ማለታችን ነው ህልም ስንል የታመቀ መጪ ላይ ከፐርፐዝ ውጪ የተፈጠረ ሰው የለም ያንዳንዱ ሰው በመክንያት ነው የመጣው ስለዚህ በመክንያት ከመጣ ያንን ምክንያቱን በሚገባ ማወቅ መቻል አለበት ለዚህኛው ሆድ ዝም ላለው ሆድ በትክክል ከመገብ ነው ግን የተሻሉ ጭንቅላቶችን የተሻሉ ኢትዮጵያውያንን ብሎም የተሻለች ኢትዮጵያን መፍጠር እንችላለን በያስባል እኔ እስከሰራው ድረስ ባለራእይ ስኮንኩኝ ድረስ እንክሬ እስከሰራው በየቀኑ ለራእይ ስኮንኩኝ ድረስ እመኚ ገንዘብ እንደማግኔት ወደኔ መሳብ ይችላል ከመጣውን ነገር ሁሉ መቀበል አለብሽ ማለት አይደለም በቃ ጆሮሽ ላይ ሲፎዘው ይቁ የሚያስፈልግሽ ነገር ያዳምጥ ትቻለሽ ይሆንልሽ አልተረጋጋለሽ yes አትሽም አይሆንልሽም no ዱላም ከሆነ ፍቅር መሆን አለበት ቁንጥጫም ከሆነ ፍቅር መሆን አለበት በዚህ ፍቅር ማሸነፍን ይችላል አገራችን ላይ የጎደለው ይሄ ጭንቅላት የጭንቅላት ሜካኒኮች ያስፈልጉናል ገብቶሻል ምርጡ ቢላ የሚገኘው ስጋ ቤት ነው አይደል ለምን ሁሌ ስለሚሞረድ ማለት ነው ገንዘብ ያስፈልጋል ምንም ጥያቄ የለውም ግን ባሪያችን መሆኑን መገንዘብ መቻል አለብን እንጂ ነይ ለገንዘብ ባሪያ ሳይሆን ገንዘብ ለኔ ባሪያይ መሳሪያይ ሆኖ ባዶ መሰረት የሆነ ውሳኔ ደግሞ ወደ ምንፈልገው ውጤት አያመጣም የሀገራችን የእድገት መሰረት ጭንቅላት ነው ሰው እኮ ፑሽአፕ ካልሰራኮ ጡንቻ አያወጣም አይደል ስለዚህ የማሰብ ችሎታችንን ጡንቻ ማውጣት የሚችለው ያደገ መሆን የሚችለው የበለጸገ መሆን የሚችለው ለሀገር አስተዋጽኦ ማበርከት የሚችለው ምን ሲያደርግ ነው ሲለማመድ ነው አሁን አገራችን የጎደለባት እንደ ግለሰብ ባለራእይና ህልም ያለው ሰው ማጣትና ወይ ደግሞ ቢኖር በጣም ጥቂት መሆናቸው ብቻ አይደለም ያደጉ ሀገሮችን ካየናቸው ያደጉበትና ትልቁ መሰረት በራእይና በህልም ስለሚጀምሩ ነው እንደ ሀገር ሀገራችን የጎደሉባት ነገሮች ናቸው እዚህ ውስጥ ተቀምጠው ያሉት እመቅ ነገሮችና Thank you.